ዮኒ ወዳጄ ብቻ ሳይሆን አለቃዬም ነበር ለመንገር ያህል። አለቃዬም ብቻ ሳይሆን ቀጣሪም መልሶ ደግሞ አባራሪም ነበር። ታሪኩን ምናልባት እኔ ስጽፍ እናወራው ይሆናል። በጣም እጅግ አድርጌ ደስ ብሎኛል። እንኳን ደስ አለ ማለት እወዳለሁ። ጥሩ መጽሐፍ ነው የጻፍከው፣ ይቀጥላል ብለን እናስባለን። ለትችት ስላልመጣሁ ምንም አላወራም። ተችቶታል። እንደው ግን አንድ ነገር ሳልልም አላልፈው። ይሄ በየመድረኩ አለቆች ምንድነው መሪዎች ያሉትን ነገር እየጠቃቀስን አትነካኩም ማለት እፈልጋለሁ። ኢትዮጵያ ከሱስ እኩል ካሳነስ ወደ አንክሳለች ብዬ ስለማስብ ሱስ ከመቼ ወዲህ መልካም ነገር እንደሆነ አላውቅም። ከሱስ ሰዎች እንዲላቀቁ በየሆስፒታሉ በየጸበሉ ሲማቅቁ ነው የሚውሉት። ከሱስ የከበደ ነገር ያድርግልን ሀገራችንን። ከዮናስ መጽሐፍ የመረጥኩት ደስታ የሚለውን ነው። በርካቶች አራተኛ ልጅ ነው ብለውታል መጽሐፉ። እንግዲህ በደስታ ደግሞ ያነሳውን ነገር እናያለን። በእርግጥ ከካስሽ ትረካ በኋላ እዚህ ለማንበብ መምጣት በጣም ከባድ ነገር ነው። እንግዲህ ይቅርታ ታደርጉልኛላችሁ፣ የምችለውን አደርጋለሁ። ደስታ በደራሲ ዮናስ አስናቀ። በሆስፒታሉ በረንዳ ላይ ቆሜያለሁ። የሚዘንበው ዝናብ ያለ ወትሮ ይሞቃል። የወላድ እቃዎች መሸሻ ሱቅ ደርሼ አበባ መኖሩን አረጋግጬ ተመለስኩ። ያሰብኩት ቅዝቃዜ ግን የለም። ከበሰበሰ ሰውነት የሚነሳው እንፋሎት ጭራሽ አፈነኝ። ያ የናፈኩት ደስታ የት እንደገባ እንጃ። መስኮት አጠገብ ኮሪደሩ ላይ ተቀምጬ የሸሸሁትን ጭንቀት ተያያዝኩት። የህይወቴ ትልቅ ዓላማ ነበር ልጅ። የደስታችን ጥግ የሚሆን መስሎን ብዙ አቅደንለታል። ተማሪ ሆነን በመቀራረብ የጀመርነው ግንኙነት መተሳሰብን አስቀድሞ ፍቅረኛሞች አደረገን። ከውይይታችን ባሻገር በሃይማኖታችን መመሪያ ነበር ግንኙነታችን የሚቃኘው። ለአምስት ዓመታት የማናነሳው ሀሳብ አልነበረም። የጋብቻችን ቀን ከአራት ዓመታት በፊት ተወስኗል። በቤታችን ስለሚኖሩ እቃዎች፣ እራት ስለምንበላው ምግብ ሁሉ አውርተናል። ስለ አንሶላችን ቀለምና ስለ መኝታችን ጣዕም ሳይቀር ተነጋግረናል። ለትዳራችንም ምስክር ነኝ። ካሰብነው በላይ ጣፋጭ ሆኖልናል ቆይቷል። የምናውቀው ህይወት ያህል ቀሎናል። ያሰብነው ደስታ ቅራቅንቦን ተሸክሞ ቤታችን ነበር። ቆይቶ ደግሞ የናፈቅነው ነገር መጣ። እኑኒ የበላችው አረጋ ብሏት ተሰቃየች። በደስታ ልንሞት ሆነ። ልጅ ወደ ህይወታችን እየመጣ ነው። ይህ ስቃይ የትልቁ ሀሴታችን ምልክት ነው አለን። ደግሞ እንደዛው ይሆነልን መሰለን። የበላችሁ አረጋ ሲላት ትንሽ ጭንቅን ነው። የጥርስ ህመምና እርግዝና ምን እንደሚያገናኛቸው አልገባ ነው። የጥርስ ህመሟ እየተነሳ አለቅጥ አሰቃያት። ጨጓራ ህመሟ መነሳቱ፣ ልብ ድካሟ ካልመጣሁ እያለ ማስፈራራቱ፣ የወገብ ህመም እየጀመራት መሆኑ፣ መድኃኒት መውሰድ ደግሞ አለመቻሏ በጣም ከባድ ጭንቀት ነበረው። ሁሉም ግን አለፈ። ለበለጠ ደስታ እንደተቀበልነው ሰቃይ ቆጠርነው። በህይወታችን ውስጥ አዲስ ህይወት የተለማመድን አለ። ይህን እንለፈው እንጂ ሌላ ፈተና አይከብድብን ተባባለን። ጽንሱ እየገፋ ሲመጣ እውነቱ ገብቶናል። አንስተን ግን አልተነጋገርንበትም። ስለ ውሎ መመለስ ፈተና ሆነ። የታክሲ ግፊያው ለነፍሰ ጡር የሚራራ አይነት አልነበረም። ከየትም ቢሆን እንዲያረግዙ ብዙ ሴቶችን አስገርሞኛል። ከምንም በላይ ጭንቀት የሆነው ግን በሰላም የመውለድ ሀሳብ ነው። እኑኒ ቢያንስ ሶስት መርዶዎች በየቀኑ ታመጣለች። አንድ ጓደኛዬ እኮ ጤነኛ ልጅ ልትወልድ ሆስፒታል ሄዳ አፍነው ገደሉባት። ሌላኛው ደግሞ ሻወር ስትወስድ ወድቃ እንግዲህ ልጁ እንትን አለና ሞተባት። እንትና እኮ ደግሞ ከጽንሱ ጋር ለጥያ ደግሞ ሆስፒታል ተኛች። ልጁ ሊሞት ሌላ ጊዜም ላትወልድ ትችላለች። ያችኛዋ መንታ ያረገዘችው ጓደኛዬ ደግሞ አንደኛው ጽንስ ተጎድተዋል ተባለች። የመጨረሻዎቹ ሁለት ወራት የምጥ የመጀመሪያ ናቸው። ቤት ሊጠይቃት የመጣ ሁሉ እስከምን መጠንቀቅ እንዳለባት ይናገራል። አንዱ የሚያዘውን የምግብ መድኃኒት ሌላው ይከለክላል። አንዱ እንድታደርግ ያስማላትን ሌላው እንዳታደርግ ይገዝታታል። ሁሉን ነገር ከመፍራታችን የተነሳ ሶፋ ላይ ስትቀመጥ ቀድመን ጨንቆን ሁሉ እናራግፍ ነበር። ማታ ማታ እግር ማጠብና ወገብ ማሸት ቀላሉ ያባወራነት ድርሻ ነው። መተኛትና መነሳት ስትፈልግ መደገፍ የህልውና ጉዳይ ነው።
በጎኗ ከተኛች ልጁ አንገት ላይ ትብቱ ይጠመጠማል ተብለናል። ፈርከክ ብላ ከተቀመጠች ንፋስ ይገባባታል። በጀርባዋ ከተኛች ልጁ ይታፈናል። ባለኝ ጊዜ ሁሉ ቤት ውስጥም ውጭም አብሬ ነኝ። አንድ ቀን 10 ሜትር ያህል እብድ አባሯታል። ለልብ ታማሚ ድንጋጤው ብቻ ገዳይ ነው። የሚገርመው የመንገዱ ውሻ ሁሉ ነፍሰ ጡር ሴት ትክ ብሎ ነው የሚያየው። እሷ ደግሞ ውሻ ትፈራለች። ፀሐይ ራሷ ለነፍሰ ጡር ግንባር የተተኮሰች ይመስል እኔን እየበረደኝ እሷን ትለበልባታለች። የመንገዱ ነገርማ ይነሳል። አስፋልቱ ሳይቀር በሚያደናቅፍ ጠጠር የተሞላ ነው። አንዳንዴ የመንገድ ወጣና የሚጫወቱ ህፃናትን እመለከታለሁ። እናም ግራ ይገባኛል። ይህ ሁሉ ህፃን እንዴት ተወለደ እላለሁ። እኛ የምንሰማው ስለሚጨናገፉ ጽንሶች፣ በህይወት ስለማይወለዱ ህፃናት ብቻ ነው። ወራ ሲገባ ዋናው ጭንቀት ጀመረ። እንሽርጥ ውሃ ከፈሰሰ በኋላ ብዙ ከቆየች ጥሩ አይደለም። የግል መኪና የለንም። የምንኖርበት አካባቢ አዲሳችን ስለሆነም የምንግባባው ሰውም የለን። ሌሊት ካልሆነ በቀን ምጥ መጥቶብኝ ወለድኩ የሚል ሰው ደግሞ እኛ ቤት መጥቶ አያውቅም። የመሰለንም እንደዛ ነበር። ከሌሊቱ 7 ሰዓት ምጥ የሚመጣባት። ከኢንተርኔት የለቃቀምናቸውን ከኢትዮጵያ መጽሐፍት ገበያ ያገኘናቸውን ሁሉ እናነባለን። አድሮ የሚታወስ ግን ስለ ጥንቃቄና አደጋ የሚነሳው ብቻ ነበር። ተመልሼ ከሆስፒታሉ ወጣሁና ዝናቡ ላይ ቆምኩ። እግዚአብሔር ብዙ እንደረዳኝ ያውቃለሁ። የቸርነት ስራውን በህይወቴ ተደጋግሞ አይቼዋለሁ። እዚህ ካደረሰኝ ቸር እንደሚያሰማኝ ደጋግሜ ለራሴ ነገርኩት። በእሱ ተስፋ ማድረግ ፈለግኩ። ትናንት በጊዜ ነበር ያመጣኋት። ገና ሆዷን ሲቆራረጣት ሌሊት ከምንቸገር ብዬ በታክሲ ያመጣኋት። አሁን ነግቶም ረፍዷል፣ ግን ምንም ነገር የለም። ተመልሼ የገባሁና ኮሪደሩ ላይ ቆምኩ። የፍቅርተ ቤተሰብ ደንግጬ ዝም አልኩ። እርሷ ትጣላለች። ተጠጋኋት። ባለቤት ሆነ? አዎ። የት ጠፋህ? ተከተለኝ። ሌት ሙሉ አላስገባ። ወዳሉ የማዋላጃ ክፍል ስትገባ ተከተልኳት። ዶክተሩ ሊያረጋጋኝ ሞከረና ማዕቱን አዘነበው። ማህፀኗ እስካሁን አልተከፈተም። የምጥ መርፌ ወቅተናታል፣ ግን ለውጥ የለውም። የህፃኑ ልብ ምት ደግሞ እየፈጠነ ነው። 10 ደቂቃ ከቆየ በካካው ይታፈናል። ጫማ ቀይሬ ጋውን ለብሼ ላናግራት ገባሁ። ያለቀሰች ነው። ክፉኛ ደንግጣለች። የህፃኑን ልብ ምት የሚያሳይ ማሽን አጠገቧ አስቀምጠውላታል። አየኸው፣ ልብ ምቱ እየፈጠነ ነው። ልጄ ሊሞት ነው። ፈርም የወጣው የሚያደርጉት አልገባኝም፣ ግን ደግሞ እግዚአብሔር ከእርሱ ጋር እንዲሆን ለዶክተሩ ነግሬዋለሁ። ቁጭ ብዬ መልክዓ ሩፋኤልን ደገምኩ። ሀሳቤ እንዳልተሰበሰበ አውቃለሁ፣ ነፍሴ ግን እንደምትጸልይ አመንኩ። ስጨርስ ቀለል አለኝ፣ ግን ለቤተሰብ ሳልነግር ብቻዋን ማምጣት ያስፈራኝ። አሁንስ ቢያንስ አንድ ሰው እንኳን ከጎኔ የለም። የፍቅርተ ቤተሰብ አቤት። ጥላይ ተመለሰች። ተከተለኝ ማለቷ የገባኝ ዙሪያ የተቀመጡ ሰዎች ሂድ እንጂ ሲሉኝ ነው። ጨርሰው ፈልጌ ነበር፣ ግን ገዝታችኋለሁ። መንግስት ያሸንፋል። ተምሬ ያደግኩት መንግስት ትምህርት ቤት፣ ተምሬ የምሰራው መንግስት መስሪያ ቤት፣ ምኖርበት ምድር የመንግስት መሬት። የኔ የምለው ያጣው የህይወቴን ክልል መንግስት እያጠረው። ያንተ ነኝ ስትይ የመንግስት እንዳልሆንሽ የምጠራጠረው ለምን ይመስልሻል? የኔ ነሽ ብል እንኳን መንግስት የኔ ካለሽ የመንግስት ሆነሻል እንጂማ እንዳይመስልሽ። የግሌ ብትሆኚ አይደለም ጠልቼ፣ የምጠራጠርሽ እንዳይጋረኝ ነው መንግስትን ፈርቼ። ለዛም ነው የኔ ሆኑ ያንተ ነኝ ስትይ የሚነሳኝ ጤና። ከህዝብ መካከል እኔ አንዱ ነኝና እንዳላጣሽ ብዬ የመንግስት ማለት የህዝብ ማለት ነው እላለሁ ስስናና። ማጣትም ማግኘት ነው መንግስት ያስተማረኝ ህዝብ ፍልስፍና። ይልቅ እሱን ተይው፣ የኔ ነሽ ያንቺ ነኝ መባባሉ አይበጅም። የኔ ያንቺ መሆን፣ ያንቺ የኔ መሆን በመንግስት እንጂ በእኛ አይፈረጅም። እናልሽ የኔ ውብ እንደዚህ ነውና የኔ የሚለው ያጣ ቀኑን የተቀማ በእኔና በአንቺ ዘንድ ባይኖርም ብርሃን ባይኖርም ጨለማ ቀን እስኪወጣልን ቀን የወጣላቸው ሰዎችን እንማ። ይኸውልሽማ ፍቅሩን ለመጋበዝ
በችግሬ ሰበብ እየተበደረ ውድን ለማግኘት ሲል በታመምኩኝ ሰበብ ከስራ እየቀረ ህዝብን የሚያጉላላ መንግስት የቀጠረው አንድ ሰው ነበረ የምልሽ፣ ያ ሰው እኔ ነበርኩ። የጠፋብኝ መላል በየመስሪያ ቤቱ እንደኔ ብዙ አለ፣ ፍቅሩን ለማስደሰት ህዝቡን የሚያጉላላ። ይኸውልሽማ እዛኛ መስሪያ ቤት ጸሐፊ የምትባል የማታውቅ ጽፋ ጭኗን እየናጠች ያለቀዋን አይነ ተክታ የምታለፋ መንግስት የቀጠራት አንድ ሴት ነበረች የጠፋባት መላል። አለቃዋ ቢሮ ከገባች አትወጣም ህዝቡን ችላ ብላ። በየመስሪያ ቤቱ እንደሷ ብዙ አሉ፣ ጸሐፊ ተብለው ምንም የማይጽፉ በአለቃ ተማርከው ህዝብ የሚጸየፉ። ይኸውልሽማ እዛኛ መስሪያ ቤት የመንግስት ማለት ትርጉሙ ያልገባው የህዝብ እንደሆነ ዘብ ሆኖ ተቀጥሮ ህዝብን ይፈትሻል መንግስት እያመነ። በየመስሪያ ቤቱ በር ላይ ተተክለው ዘብ ሆኖ የቆሙ ብዙ ሰዎች አሉ፣ መንግስት አሳልፎ ህዝቡን የሚያቆሙ። ይልቅ እንተው የኔ ነሽ ያንቺ ነኝ መባባሉ አይበጅም። የኔ ያንቺ መሆን ያንቺ የኔ መሆን በመንግስት እንጂ በእኛ የሚፈረጅም። አመሰግናለሁ።